سلام تناستلين كرات الناقران تملكات شو تشين دم كويت هاتشو هال يلا تهود يكتر بالي كتب زين أكفل زاتشين هو جمرنال بكرميام وانا وانا زين أوتشم إسرائيل نا سعود عربيا بس من نتولاي لمدرسة ميسلا تشو مسرت مت على تشو تقلتهم إسرائيل بسوريا تبدأ مدرسة ተውቋል የብሔራዊ ደህንነት ሚኒስትር ኢታማር ቤንጊብር ጠቅላይ ሚኒስትሩ ባደረጉት የመከላከያ ጉዳይ ስብሰባ አለመጣራታቸው ተውቋል በናታንያ የባህር ዳርቻ አስከሬኖች ያለባቸው ሁለት ጀልባዎች ተገኙ ኤርትራውያን ትናንት በናታንያ ባደረጉት የርስ በርስ ግጭት አንድ ሰው ሞቷል 20 ሰዎች ቆስለዋል ከትናንት በስቲያ ደግሞ በተወሰኑት ኤርትራውያን በቴል አቪቭ እንደቆሰሉ ሲታወቅ አንድ የሱዳን ዜጋ ህይወቱ ማለፉም ታውቋል። የማረሚያ ቤት ተጠባቂ ኮሚቴ ወታደር ሴቶች የተወሰኑት ከእድሜ ልክ የተፈረደበት ሽብርተኛ ጋር የፍቅር ግንኙነት ፈጽሟል በመባል እየተመረመሩ ይገኛል የሚሉት ናቸው። እስኪ በእነዚህ ዙሪያ ለመወያየት ባልደረባዬ ጋቢ እንደተለመደው ካይፋ ተናስልኝ ጋቢ ተናስልኛችሁ ሻባቶ ማዲም ለሲምካ መልካም ሳምንት እንዲሁም ደግሞ ቀጣይ እንዴት እንዴት ነው በሁለት ቀንስ ጉንጭ ትንሽ አበጣለ የዳስ ባል ድግሱ ምኑ እንዴት ነው ያው ለፊት ያስታውቃል እኮ ምን እንደነበረ አያ አንዳንዴ ፈገግታ ፊትም እኮ ራሱ ይናገራል ሆድ ውስጥ የገባው ነገር ማለት ነው ስለዚህ በጥሩ ሁኔታ እንዳሳለፍከው እየተናገርከነ ነው አስቀድመ እየተናገርከ ነው እኛም ደግሞ እንደዚያው ነው ያሳለፍነው በጣም ጥሩ ነበር ደስ ሚል ነበር ከቤተሰብ ጋር አንተም ደግሞ በዚህ ሁኔታ ነው ያሳለፍከው እውነት ነው እውነት ነው እውነት ነው እውነት ነው ለመላው እስራኤል መልካም የዳስ ባሊን ላችሁን ላለን በዚህ አጋጣሚ እስኪ ወደ ውይይታችን እና በቅድሚያ በማረሚያ ቤቶች ዙሪያ ያለው ተጨባጭ ሁኔታ በተለይ እነኚህ በአገልግሎት ላይ የሚገኙት ወታደሮች እድሜ ልክ እስራት ከተፈረደበት እስረኛ ጋር የፍቅር ግንኙነት አድርጓል ተብሎ የአይነት ዜና ከወጣ በጣም ወራቶችን አስቆጥሯል እስካሁን ደስ ምንም አይነት መፍትሄ የተገኘበት ጉዳይ የለምና ምንድነው ይሄ ሁኔታ አሁን ማነጋገር የሆነበት ደረጃ በእውነት በጣም ከባድና አሳሳቢ ጉዳይ ነው በዚህ ላይ በሽብር ፈጠራ ድርጊት ማለትም የተፈረደበት እስራኤል ገሎ በእስር ቤት ያለ ከሱ ጋር እሱን ለመጠበቅ የገቡ ወታደሮች ሴቶች ከሱ ጋር ግንኙነት የሚያደርጉ ከሆነ መጨረሻ ላይስ ምን ሊሆን ነው የዚህ አይነት በሴትና በወንድ መካከል የዚህ የፍቅር ሁኔታ በሚጀመርበት ጊዜ ምን እንደሚሆን ምን እንደሚፈጠር ሁላችንም እናውቃለን ይህም ደግሞ ግልጽ ነው ይህ እኮ ዋናው የነሱ ወታደሮችና ማለትም በማረሚያ ቤቱ የሚገኙ በግዳጅ የግዳጅ ጊዜያቸውን በማገልገል ወይም በዚህ ላይ የሚገኙ ወታደሮች ይህን አይነት ድርጊት በሚፈጽሙበት ጊዜ አንደኛ የማረሚያ ቤቱ አስተዳደርና ሌሎቹስ የት ነበሩ እንዴት አላዩ አምስት ናቸው አምስት ወታደሮች ካንዱ ከዚህ እንደ ባገር ወንድ ጠፋ ወይስ ከሚባልበት ድረስ ማለት ነው ከስረኛ ጋር እድሜ ልክ እድሜ ይፍታሽ ከተፈረደበት ስረኛ ጋር ከሱ ጋር እስር ቤት ሱነን ከሚጠብቁት ጋር እነሱ ራሳቸው ይህን አይነት ግንኙነት በመፍጠራቸው ለእስራኤል ደህንነት ከፍተኛ ስጋት ነው ይህ ራሱ ከፍተኛ ስጋት ነው እነዚህ ወጣት ልጆች ከዚህ ሰው ጋር ነፍሰ በላ ሰው ጋር ግንኙነት ለማድረግ የወሰኑበትና የደረሱበት ሁኔታ አምስቱም ከአንድ ሰው ጋር ነው ከአንድ ሽብርተኛ እንዴት ሊሆን ይችላል ይሄ ጉዳይ እንዴት በጣም ጥሩ ጥያቄ ነው በመጀመሪያ ደረጃ ሴቶች ብቻቸውን መቼም እንዲህ ካለ በጣም አደገኛ ከሆነ እስረኛ ጋር በቀጥታ የሚገናኙበት ነገር ከመጣ ነገስ ለምሳሌ አሁን በዚህ በፍቅር አሳቦ ወስዶ ቢገላቸውስ ምን ዋስትና አለ? ይሄ መሆኑ በጣም በጣም አሳፋሪ ከመሆኑ ባሻገር የደህንነትም ከፍተኛ ስጋት ነው። እነዚህ ልጆች ወጣት ልጆች ናቸው
ከ18 19 በላይ የሚሆኑ በግዳጅ ላይ ያሉ አገራቸውን በማገልገል ላይ የሚገኙ ይህንን እንዲህ ካሉ ሰዎች በጣም አደገኛ ከሆኑ እስረኞች ጋር በቅርብ በሚገናኙበት ጊዜ አንደኛ ስልክ ራሱ ይህ ሰው ማለትም ይህ ሽብርተኛ ስልክ እንዴት ከእጁ ሊገባ ቻለ? በዚያ ስልክ አማካኝነት ከነዚህ ወጣ ከነዚህ እሱን ከሚጠብቁት ወታደሮች ጋር ግንኙነት እያደረገ እንደውም በከፊል ደግሞ በተግባር ምናልባት እሱ ከሚኖርበት ከታሰረበት ቦታ አስገብቶ ግንኙነት አድርጓል፣ ፈጽሟል እየተባለ ነው። ሌላው ደግሞ በስልክ በቪዲዮ እና በተለያዩ ነገሮች እያደረጉ የተለያየ መልእክት የሚላላኩበትና መጥፎ ተግባርም በዚህ የሚሰሩበት ሁኔታ እኔ በጣም በጣም አሳፋሪ ነው። ምርመራ እየተካሄደ ያለበት ሁኔታ ነው ያለ። በእውነት የመረጃ የእስር ቤቱ አዛዦች የእስር ቤቱ አዛዦችስ በዚህ ጉዳይ በዚህ ዙሪያ እጃቸው አለበት ብለህ ታስባለህ? እንግዲህ እጃቸው ከሌለበት እውነትም ከዚያ የተቀመጡት ጉቶ ሆነው ወይም ደግሞ አሻንጉሊት ሆነው ማያዩና ማይሰሙ ሆነው ተቀምጠዋል ማለት ነው። እጃቸው ካለበት ደግሞ እንዴት እንዲህ አይነት ድርጊት ሲፈጸም ወይም ደግሞ እንዲፈጸም ፈቀዱ ነው። ምክንያቱም ይህን ጥያቄ ልጠይቅ የፈለኩት ነገር ምንድን ነው፣ አንዳንድ ጊዜም ይህን ሽብርተኛ ውስጥ ሚስጥር ለማወቅ በቅርብ ግንኙነት በመፍጠር በእነሱን መጠቀሚያ አድርጓቸዋል የሚባል ዜናዎችም ሲናፈሱ ስለነበር ነው። እንግዲህ እንደዚህ አይነት ነገር ከሆነ አንደኛ እነዚህን ልጆች አደጋ ላይ እየጣሉ ራሳቸው የመረጃ ለመሰብሰብ የሚሆን ሌላ እዚህ እስረኛ ወይም ደግሞ እድሜ ይፍታሽ ከተፈረደበት ሽብርተኛ ጋር እንዲህ አይነት ወጣት ልጆችን ልኮ በዚህ ላይ ሌላ መረጃ ሊሰበስቡ አዘው ከሆነ ይህም ሌላው ትልቁ መመርመር ያለበት ጉዳይ ነው። ምክንያቱም ለሻባክም ይሁን ለእስራኤል የብሔራዊ መረጃ ድርጅት እንዲሁም ደግሞ የማረሚያ ቤቱ ራሱን የቻለ የመረጃ ማሰባሰቢያ ትልቅ ተቋም አለው። ግን በዚህ አይነት ሁኔታ ሴቶችንን በማስገባት እንዲህ መረጃ ለማሰባሰብ ሞከሩ ከሆነ እሱም ራሱ ያውቃል በደንብ አድርጎ ይህ እንደሚላክበት። የብሔራዊ ደህንነት ሚኒስተርስ የብሔራዊ ደህንነት ሚኒስተር በዚህ ዙሪያ ምን አሉ? ሚኒስትር እርምጃ ይወስዳሉ ብለህ ታስባለህ? እንግዲህ አሁን ያለው በመጀመሪያ ምርመራ ተጀምሯል። እነዚህ ሴቶችም በፖሊስ እየተመረመሩ ነው። እንደገናም ይህ ሽብርተኛም እየተፈረደበት ወይም ደግሞ የእስራኤል ዜጋን ገሎ ፍርድ ተሰጥቶት በፍርድ ላይ ያለ እሱም ራሱ እየተመረመረ ነው። መጨረሻ ላይ ሁሉም የማረሚያ ቤቱ ኃላፊዎችና ሌሎችም በአጠቃላይ እነሱም ተጠርጥረዋል፣ ጥርጣሬ አለ፣ እነሱም ይመረመራሉ። መጨረሻ ላይ ውጤቱ ምን ይሆናል? ከዚያ በኋላ ደግሞ በተለይ የብሔራዊ መረጃ ድርጅት ሚኒስተር ከአሁን በኋላ ምናልባት ወታደሮች ይህን አይነት አገልግሎት በማረሚያ ቤቱ እንዳያደርጉ ሊወስን ይችላል። እሺ ጋቢ፣ በእውነት ትልቅ ርዕስ ነው። አንጻር የተነሳ እንዲህ አይነት ድርጊትም ሊፈጽሙ ይችላሉ፣ ነገሩን በደንብ ካልተረዱ ማለት ነው። እሺ ጋቢ፣ አመሰግናለሁ በዚህ ርዕስ ዙሪያ። እስኪ ወደሚቀጥለው እንሂድና በእውነት ሰሞኑን በተለይ አገራችን እስራኤልን በከፍተኛ ሁኔታ መነጋገሪያ ከሆኑት ርዕሶች አንዱ ኤርትራውያን ስደተኞች እርስ በራሳቸው በሚያደርጉትኝ አምባጓሮ የተነሳ አንደኛ የሀገሪቱ ሰላም እየተበጠበጠ ነው፣ ሁለተኛ እርስ በራሳቸው ደግሞ እስከ ግድያ፣ ጭካኔ፣ አረመኔነት የተሞላበት ድብደባ ሁሉ ሲያካሄዱ ይህም በናታንያ ይህም በቴል አቪቭ ያየነው ጉዳይ አለ። እንደው እንዴት ትመለከተዋለህ ይህን ጉዳይ? በጣም በጣም ያሳዝናል። አይቸው ይህ ጉዳይ ምንድን ነው? እነሱም ሁሉ ከኤርትራ የወጡት የኤርትራ መንግስት አንገሸገሸን አምባገነን በመሆኑ ከዚያ መቀመጥም አልቻልንም፣ በግድ እየተያዝነ ወደ ውትድርና እየተላክነ እየተደበደብነ እየተገረፍነ እዚያ መኖር ስላልቻልን ብለው ወጥተው ጥገኝነት በእስራኤል ሀገርም ጠይቀዋል፣ በሌሎች ሀገራትም ጥገኝነት እየጠየቁ ነው። አሁን ከዚህ ከመጡ በኋላ ግን እንደገና
እየሰሩ ያለውን አምባገነን የሚሉትን መንግስት የሚደግፉ አሉ። እንደገናም ደግሞ ያን የሚቃወሙም አሉ። እንግዲህ የመንግስትን የኤርትራን መንግስት የሚደግፉና የሚቃወሙ አሁን በእስራኤል ሀገር ሆነው እርስ በራሳቸው እየተጋጩ ባለፈው ወር አካባቢ ከፍተኛ ሰላማዊ ሰልፍ በሁለቱ መካከል ሰላማዊ ሰልፍ ሳይሆን ከፍተኛ ግጭት፣ ድንጋይ፣ ብረታ ብረት፣ መሳሪያ፣ ጩቤ፣ ሌሎችም በሙሉ ያስተናገዱበት ከፍተኛ ሁከትና ድብድብ ተካሂዶበት ነበረ። በርካታ ሰዎች ወደ 170 የሚሆኑ የቆሰሉበት ነበር። አሁን ደግሞ በተላቪቭ የዚህ አይነት ድርጊት በመፈጸም አሁን እየተፈላለጉ የመገዳደል እና የመደባደር ሁኔታ መጨካኔው ከየት የመጣ ነው? ይህን ያህል እኮ ምን አለ መሰለ ጋቢ፣ እዚህ ላይ አሁን አንተ አሁን በቪዲዮም የምናየው ሁኔታ አለ፣ ጭካኔውን ታያለህ። የቆሻሻ ማጠራቀሚያ የሆነውን አንስቶ ጭንቅላቱን ሲፈጠፍተው ነው፣ እዛው ላይ ነው ጸጥ ያደረገው። ይሄን ምንድን ነው? ምንም ቢሆን እንኳ የአንድ ሀገር ልጆች ናቸው። በአንድ ሀገር ተሰደው የመጡ በስደቱ ሲመጡት መንገድ ላይ ብዙ ችግር፣ ብዙ ስቃይ አብረው ያሳለፉ ናቸው። የፖለቲካ አለመግባባት ቢኖርም እዚህ ላይ ይህን ያህል የሚያጨካክናቸው ነገር ምንድን ነው? እንደውም አንዱን ዛሬ ተገናኝቼ ያናገርኩተኛል። ምንድን ነው የሚለኝ? እነኚህ ደጋፊ ነን የሚሉትም አለ እነዚህ ደጋፊ ነን የሚሉትም ወደው አይደለም የሚደግፉት፣ መንግስቱን ፈልገው አይደለም። ግን ከሀገራቸው የመሰረቱት ንብረት አለ፣ ቤት አለ፣ እቃ አለ፣ ንብረት አለ። መንግስትን ካልደገፉ ያ ይወረስባቸዋል፣ ለዛ ሲል ነው ብለዋለኝ። እንግዲህ ይሄ ተቀናቃኛቸው ነው። ይሄ መሆኑ ከታወቀ እንዴት እዚህ ደረጃ ላይ ትደርሳላችሁ ቢስ ጠይቀው እኔ መልስ ሊሰጥኛል። እነሱን የጀመሩት እነሱ የህጫን ጨዋታ የሚካሄድበት ነው። እና እንዴት ነው መታየት የሚቻለው ይሄ ጉዳይ? በእውነት በጣም የሚያሳዝን ነው። ማለትም ነገሮችን መደገፍም ይችላል፣ መቃወምም ይችላል። ሁሉ ያለውንን አቋሙ መግለጽ ይችላል። ግን በድንጋይ አይደለም፣ በጥይት አይደለም፣ በጩቤ አይደለም፣ በብረት አይደለም፣ ወይም በተለያዩ ስለት ነገሮች ተነስቶ በመገዳደል፣ በመጨፋጨፍ፣ ሰላምን በመንሳት አይደለም መሆን ያለበት። እኔ ልረዳው አልቻልኩም። በእውነት እኔ አይቼው እንደ እውነት ከሆነ እኔ ልረዳቸው አልቻልኩም። ምክንያቱም እያንዳንዱ የራሱ የሆነ አቋም አለው፣ የራሱ የሆነ ጥቅም አለው፣ የራሱ የሆነ ከዚያ እንዳይነካበት ወይም ቤተሰቦቹ እንዳይነኩበት የሚፈልግ ሰው ሊኖር ይችላል። ግን ደግሞ ያንን ብሎ ከዚህ ተነስቶ ግን የመንግስቱ ወይም እዚያ ያለው የኤርትራ መንግስት ተገዳደሉ አለ ያለ መስሎ አይታየኝም። ወይም ደግሞ እኛን የሚቃወሙትን እየተነሳችሁ ካልገደላችሁ ከዚህ ደግሞ ሌላ ነገር እናደርጋቸዋለን ብሎ እያዘዛቸው መስሎ አይታይም። ግን እርስ በራሳቸው አንድ በትምክህትነትና በጣም በልህ ተነሳስተው እንዲሁ የሚደባደቡ እንዲሁ ደግሞ ራሳቸውን እንኳን አሁን እንግዲህ እንዴት አድርገው ነው የሚያስረዱ? በእስራኤል ሀገር መጥተው ለምሳሌ አሁን ያ የወጣንበት መንግስት እኛንን ስላሰቃየን ወጥተናል፣ ስለዚህ ጥገኝነት ስጡን ብለው ጠይቀዋል። አሁን የእስራኤል መንግስት እንዴት ነው መንግስትነን ደግፈው ደግሞ ሌላውን ሰው ሲደበድቡ በሚታይበት ጊዜ የእስራኤል መንግስትም ይሁን በዓለም አቀፍ ያሉ ድርጅቶችስ ይህን እንዴት አድርገው ነው ማየት ያለባቸው? እነዚህ መንግስትን የሚደግፍ ከሆነ ወደ ኤርትራ ሂዶ መንግስቱን መደገፍ ይችላል። መንግስቱ ምንም የሚያደርገው ነገር የለም ማለት ነው። ቀደም ሲል እንደነገርኩ ይሄ በእውነት ከልባቸው ከውስጣቸው መንግስትን ደግፈው የሚናገሩ የሚቃወም ሳይሆን ለግላቸው ተሰደው በስደት ሀገር ላይ ባፈሩት ንብረት ዙሪያ ነው። ቀደም ሲል እንደነገርኩ ያው ከቅርብ ከነሱ አንዱን አግኝቼ ሳነጋግረው የነገረኝ ሁኔታ ነው። እና እንግዲህ ከሀገሩ የገነባው ቤት ወይም ነው ያፈራው ንብረት እንዳይወረስበት የግድ በአደባባይ ወጦ መንግስትን እደግፋለሁ ማለት አለበት የሚል መጫወት እንዳለበት ነው። እና ጋቢ ሰዓታችን እያለቀ ነው። አመሰግናለሁ። አስፈላጊ ከሆነ በምሽቱ እንደግመዋለን። አመሰግናለሁ። ወደ ቀሪ ዜናዎቻችን ስንሄድ ቁጥራቸው 523 የሚደርሱ ይሁዳውያን በዛሬው ዕለት ባህራባይት ጉብኝት ማድረጋቸው ተገልጿል። በዚህ ዙሪያም ሐማስ ሽብር ፈጠራ ድርጊቱን ቀሰቅሳለሁ እያለ እየዛተ ነው። ወደ ውጭ ዜና ስንሄድ በቱርክ ፓርላማ አጠገብ የሽብር ፈጠራ ድርጊት ተሞክሮ ነበር። በኒውዮርክም ከባድ ዝናብ በመጣል ከፍተኛ ጎርፍ እያመጣ ነው ተብሏል። ክቡራትና ክቡራን ተመልካቾቻችን የቀትር በኋላ የወቅታዊ ዜና ክፍለ ጊዜያችን እስካሁን ነበር። በምሽቱ የወቅታዊ ዜና ክፍለ ጊዜያችን በድጋሚ እስከምንገናኝ ለባልደረባዬ ጋቢ ምስጋና ይድረሰው። እግዚአብሔር ይስጥልን። እናመሰግናለን። በምሽቱ በድጋሚ እንገናኛለን። መልካም ቆይታ።